سلام ጤና ይስጥልኝ እንደምን አላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ ለበዓል ለወጥ ለጥብስና ለክትፎም የሚሆን ቆንጆ ቅቤ አንጠረጅላችሁ ቀርቤያለሁ አብራችሁ እንቆዩ ወደ አሰራሩ እንሂድ የማነጥረው ቅቤ ጮ የሌለው ቅቤ ነው ለቅቤው ማንጠሪያ የምጠቀማቸው ቅመሞች ግማሽ ኩባያ ኮረሪማ ኮረሪማው ተፈልፍሎና ታምሶ የተዘጋጀ ነው አንድ ኩባያ ኮሰረት አንድ የሾርባ ማንኪያ ጥቁር አዝሙድ አንድ የሻይ ማንኪያ ነጭ አዝሙድ ሶስት ፍሬ ነጭ ሽንኩርትና ለከለር እርድ እጠቀማለሁ ከአንድ ቀን በፊት ቅቤውን ቀመሜ አሳድሬ በንጋታው ነው ያነጠርኩት ቅመሞቹን አንድ የሾርባ ማንኪያ ጥቁር አዝሙድ አንድ የሻይ ማንኪያ ነጭ አዝሙድና ከኮረሪማው ግማሹን አድርጌ አፈጫቸዋለሁ የኔ መፍጫ ትንሽ ስለሆነ ነው ግማሹን ኮረሪማ ያስገባሁት እንጂ ተለቅ ያለ መፍጫ ካላችሁ ሁሉንም አንድ ላይ መፍጨት ትችላላችሁ ግማሹ የቀረውን ኮረሪማ መፍጨት ያስገባዋለሁ ቅመሞቹን ደቀቅ አድርጌ ነው የፈጨሁት ነጭ ሽንኩርቱንም ልጭ አዘጋጅቻለሁ ጫፍለቅ ጫፍለቅ አድርጌ ነው ማስገባው ነጭ ሽንኩርቱን ቅቤዎቹን አውጥቼ ማነጥርበት ድስት ውስጥ አደርጋቸዋለሁ እያንዳንዱ አራቱ ካርቶን ውስጥ አራት አራት ጥቅልል ቅቤዎች አሉት ቅቤው ጮ የሌለው ቅቤ ነው እያንዳንዳቸው ቅቤዎች ደግሞ ግማሽ ኩባያ ወይም 8 የሾርባ ማንኪያ ቅቤ ነው ያዘው ቅቤዎቹን ሁሉንም ድስት ውስጥ አድርጋቸዋለሁ ፈጭቼ አዘጋጃቸውን ቅመሞች አደርግበታለሁ ሶስቱን ፍሬ ነጭ ሽንኩርቶች ጨፍለቅ ጨፍለቅ ያደረኩ አስገባቸዋለሁ የቀረውን ግማሽ ኮረሪማም ፈጭቼ አዘጋጃቸዋለሁ ኮረሪማውንና ኮሰረቱን አደርጋቸዋለሁ ለከለር በቂ ነው ያልኩትን እርድ አስገባለሁ ግማሽ ግማሽ የሻይ ማንኪያ ያደረኩን አስገባሁት በእጅ ሽት ያደረኩ ቅመሞቹን ከቅቤው ጋር በደንብ አዋህዳቸዋለሁ ቅቤውን ከቅመሞቹ ጋር ሽት አድርጌ አቀላቅየዋለሁ ከድኜ ለአንድ ቀን ነው ማሳድረው እናንተ ከፈለጋችሁ ቅቤውን ከቅመሞቹ ጋር ጣዋት ላይ በደንብ አቀላቅላችሁ ወደ ማታ ደግሞ ማንጠርም ትችላላችሁ በንጋታው ሳቱን ቅንስ አድርጌ ቅቤውን ጥጃለሁ ቅቤ ቆንጆ ነው የተነጠረ ነው ከላይ ያለውን አረፋውን ክትት እስኪያደርግ ድረስ እሳቱም ቀንስ እንዳለ አነጥረዋለሁ ቅቤውን አንጠሬ ጨርሻለሁ በጣም ቆንጆ ቅቤ ነው የሆነው ከላይም አረፋውን ክትት አድርጎ ጨርሷል እሳቱን አጥፍቼ ትንሽ ቀዝቀዝ አደርግና ወደ ማስቀምጥበት እቃ ውስጥ በማጥለያ ያጠለልኩ አደርጋለሁ ቅመሞቹን ድቅቅ አድርጌ ስለፈጨዋቸው ቅመም ብዙ እንዳይወርድብኝ ወንፊቱ ላይ ፔፐር ታውል አድርጌ ነው ቅቤውን ማጠለው
ቀቤውን በዚህ መልኩ ቆንጆ አድርጌ አንጥሬና አጥልዬ ማስቀምጥበት ሳህኖች ውስጥ አድርጌዋለሁ። በደንብ ቅዝቅዝ ጥንክር ካለ በኋላ ደግሞ አሳያችኋለሁ። ምርጥ ቀቤ አንጥሬ አዘጋጅቻለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።